በውጭ ሀገራት የስራ ስምሪት ላይ ትኩረት ተሰጥቶ የተሰራ መሆኑን ከስራና ክሎት ሚኒስቴር የሚወጡ መረጃዎች ይጠቁማሉ በ2015 እንግዲህ ለመጀመሪያ ጊዜ ወደ 127000 ሰው ነው የውጭ ሀገር ስራ ስምሪት ያገኘው በዚህ አመት ወደ 500000 ሰው ነው ወደ ተለያየ ሀገር ለመላክ ያቅር ነው ከዚህ ውስጥ በመጀመሪያው ሩብ አመት ወደ መቶ ሺህ ሰው የምጠጋ የላክንበት ና እቅዳችንን ልናሳካ እንደምንችል ከወዲሁ መገመት የሚያስችል ሁኔታ ላይ ነው ያለ ነው ማለት ይቻላል የሀገር ውስጥ የስራ ስምሪትን ተደራሽ ከማድረግ ባሻገር ህጋዊ የውጭ ሀገር የስራ ስምሪትን በመንግስት ደረጃ በማቀናጀት እንደ ህንድ ፊሊፒንስ እንዲሁም ስሪላንካን የመሳሰሉ ሀገራት ለዜጎቻቸው የስራ ድል ይፈጥራሉ ህጋዊ የውጭ ሀገር የስራ ስምሪት ህገ ወጥነትን ከማስቀረት ባሻገር የእውቀት ሽግግር ይፈጥራል የውጭ ምንዛሪ ምንጭም ይሆናል በዛ ስታንዳርድ ሀገር ውስጥም ስራ መሰራት እንዲቻል መስፈርቶችን የምናስቀምጥበት ሁኔታ ይኖራል እነዚህ ዜጎች ውጭ ሰርተው ያገኙትን ሀብት ይዞ ወደዚህ ስመጡ ለራሳቸውም ለቤተሰባቸውም በቀጣይነት የስራ ድልን መፍጠር የሚያስችል ስራ ይሰራሉ ከዚህ ውጭም ደግሞ የክህሎት ግኝትም ይኖራል ማለት ነው በነበሩበት ሀገር ያገኙትን ሙያ ክህሎት ይዞ ወደዚህ ስመጡ የተሻለ ስራ አፈጻጸም በሀገራችንም ይመጣል ወደ ሰለጠነው ሰው ሀይል ደግሞ ስንገባ በተለይ መዳረሻ ሀገር ላይ ያለውን ስታንዳርድ የምናቅ ስለሆነ በእኛም ሀገር በዛ ስታንዳርድ መሰረት ስራዎች እንድሰሩ ለማድረግ የሚያስችሉን መሰረት የምጥል ስራ ነው ማለት ይቻላል ለመሆኑ ዜጎች እንዴት ነው የውጭ ሀገር የስራ ስምሪት እድል ተጠቃሚ የሚሆኑት እንደ ሚኒስቴር መስሪያ ቤት አንድ ላይ ከተቋቀረ ወዲህ የምልመላ ስራውን የስራ እድል ፈጠራ የምመለምልበት ሁኔታ ስልጠናውን ደግሞ እንደዚሁ ቲቤት ዘርፍ እዚሁ ሚኒስቴር መስሪያ ቤት ውስጥ ባለው ተቋም ስልጠናው በደንብ ተሰጥተው የሰለጠኑ ሰዎች ተመዝነው ሙያቸው ብቃታቸው የተረጋገጠ ስለመሆኑ ከተረዳም በኋላ ነው ለውጭ ስራ ስምሬት የምናዘጋጃቸው ዜጎች በሞባይል አፕሊኬሽናቸው ያሉበት ቦታ ሆነው መረጃዎቻቸውን በሞባይል መሙላት ይችላሉ የባዮሜትሪክስ አሻራቸውን ትክክለኛ የሰጡት መረጃ ትክክለኛ መሆኑን ለማረጋገጥ ደግሞ በ2200 ገደማ የሚጠጉ አንድ ማዕከላት አሉ በመላው ኢትዮጵያ አቅራቢያቸው አንድ ማክል ሄደው አሻራ በመስጠት ያስገቡት መረጃ ትክክለኛ መሆኑን ያረጋግጣሉ ማለት ነው ፓስፖርት ሊኖረው ይገባል የጤና ምርመራ ሊያደርግ ይገባል አቅራቢያው በሚገኝ የውጭ ሀገር የስራ ስምሪት ኤጀንሲ በመሄድ በነፃ አገልግሎቱን ማግኘት ይችላል ማለት ነው አንድ ብርም አይከፈልም በዚህ በውጭ ሀገር የስራ ስምሪት ባሉበት አካባቢ ሆነው ሁሉንም ነገር ጨርሰው አዲስ አበባ ሲመጡ አውሮፕላን ተሳፍረው ከሀገር ወደሚሄዱበት መዳረሻ ሀገር ለመሄድ ብቻ መሆን አለበት የሚል ሌላው መሰረታዊ የሪፎርም ሳቤ ተወስዶ ይህንን በሁሉም የኢትዮጵያ ክልል ተደራሽ ማድረግ ተችሏል ማለት ነው በኢትዮጵያ የሀገር ውስጥና የውጭ ሀገር የስራ ስምሪትን የስራ ገበያ መረጃን ለማግኘት ኤልኤምአኤስ ወይም ናሽናል ሌበር ማርኬት ኢንፎርሜሽን ሲስተም አሰራር በሚኒስቴር መስሪያ ቤቱ ተግባራዊ ሆኗል ይህም በሀገሪቷ በማንኛውም አካባቢ ያለ ዜጋ የአገልግሎቱ ተጠቃሚ በመሆን በዘርፉ ላይ የሚነሱ ችግሮችን ለመፍታት እንደሚረዳ ይገለጻል ከዚህ አኳያ የስራ ገበያ መረጃ ስርዓት አንዱ አካል ሲሆን የውጭ ሀገር የስራ ስምሪት የያዛቸው አንዱ መሰረታዊ የሪፎርም ሀሳብ የስራ እድል ተገኘ ብለን ብቻ ሳይሆን ወደ ውጭ ሀገር ዜጎቻችንን መላክ ያለብን የተገኘው የስራ እድል የዜጎቻችንን ደህንነት የሚያስጠብቅ መሆን አለበት ከብልሹ አሰራር ነፃ መሆን አለበት ፈጣንና ቀልጣፍ አገልግሎት ዜጎች ሊያገኙ ይገባል ሌላው አለም እንደደረሰበት ማለት ነው የሚሉ እነዚህ መሰረታዊ ጉዳዮች በመያዝ ነው ቴክኖሎጂ ለምቶ ይህንን መፈጸም የሚያስችል አቅም ተገንብቶ ወደ ስራ የተገባ ማለት ነው አንድ ሰው በሀሰተኛ መታወቂያ ብዙ የስራ እድል መጠቀም እንዳይችል የተሰጠው አንድ ድል ከሆነ ያንን ድል መጠቀም እንዲችል አዲሱ ቴክኖሎጂ የኢትዮጵያ ስራ ገበያ መረጃ ስርዓት ወደ ትግበራ እየገባ ነው ያለው ሙሉ ለሙሉ ተተግብሮ ሲጠናቀቅ እንዲሁም ደግሞ አንዳንድ አገልግሎቶቹ ተተግብረው የሚመጣው የሚወጣው ቁጥራዊ አህዝ ምንም አይነት የቁጥር ስተት የሌለበት ነው ማለት ነው ለዘርፉ ብዙ ችግሮች መነሻ ደላላዎች ሆነዋል ዜጎችን ደህንነታቸው ባልተጠበቁ ቦታዎች ሀገሮች የማሰማራት ኢቨን በባህር እስከ መላክ ድረስ የሚያስችል ሙከራዎች ይደረጋሉ ይህንን ማስቀረት የሚያስችል ዘመናዊ ቴክኖሎጂ የተሻለ አማራጭ እንደሆነ በቀላሉ የስራ አድል ተጠቃሚ ለመሆን ዜጎች በህጋዊ መንገድ ከፓስፖርት ና ከሜዲካል ምርመራ ውጪ ምንም ብር ሳያወጡ በነፃ ሁሉም ነገር ተሸፍኖላቸው የስራ አድል ተጠቃሚ የሚሆኑበት ዘመናዊ አሰራር ነው ማለት ነው የተዘረጋው የውጭ ሀገር የስራ ስምሪት ተቋማዊ በሆነ አሰራር መካሄዱ የዜጎችን መብት ማስጠበቅ የክሎት መዳበር እንዲሁም የውጭ ምንዛሬ ማስገኘት ያስችላል ሀገራችን በ2015 ዓ ም ህጋዊ በተደረጉ የውጭ ሀገር የስራ ስምሪት ከኮሚሽን ብቻ መቶ ሚሊዮን ዶላር እንድታገኝ ማድረጉን የስራና ክሎት ሚኒስቴር መረጃ ያመላክታል ገቢ ነው እያስገባ ያለው በአምናው ከኮሚሽን ብቻ ወደ መቶ ሚሊዮን ዶላር ገቢ የተገኘበት ነው በዚህ ዓመትም የበለጠ ገቢ ይገኛል ብለን ነው የምናስበው ይሄም ስንል ከሚሄዱ ወጣቶች ከሚሄዱ ሰራተኞች የተገኘ የውጭ ምንዛሪ ነው በረሚት አንስፈንድ መልክ ደግሞ እነዚህ ዜጎች እዛ ሲሰሩ ለቤተሰብ የሚልኩት አለ የውጭ ሀገር የስራ ስምሪት ለማድረግ ኢትዮጵያ ከሳውዲ አረቢያ የተባበሩት አረብ ኤምሬቶች ኳታር እንዲሁም ከሊባኖስ ጋር ስምምነት አድርጋ እየሰራች ሲሆን በቀጣይ ከጀርመን ካናዳ ና አሜሪካን ከመሳሰሉ አውሮፓ ና ሀገራት ጋር አዳዲስ ስምምነቶች ለማድረግ እንቅስቃሴ እያደረገች መሆኗም ተመላክቷል